Ethiopia, ከብዙ የዓለም ሀገራት በፊት ከትውልድ ወደ ትውልድ የተሸጋገረ የቀደመ የራስዋ ስርዓተ መንግስትና ቤተ መንግስት ያላት የቀደምት አፍሪካውያን ስልጣኔ ማሳያ ሀገር ናት። ትናንት ታላቁ ቤተ መንግስት ከዳግማዊ አጼ ምኒልክ ጀምሮ እስከ ቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ድረስ በ132 ዓመታት ውስጥ ክቡር ጠቅላይ ሚኒስትር አብይ አህመድን ሳይጨምር 7 መሪዎች አስተዳድረውታል። ግቢው ካለው ጠቅላላ 40 ሄክታር የቆዳ ስፋት ከ10 በመቶ ያነሰው ብቻ ከሰፈሩት ታሪካዊ ህንጻዎች በስተቀር በአብዛኛው ቦታው ጥቅም ላይ የዋለ አልነበረም። ዳግማዊ አጼ ምኒልክ የግብር አዳራሽ፣ ዙፋን ቤት፣ እንቁላል ቤት፣ ዳግማዊ አጼ ምኒልክና የእቴጌ ጣይቱ እልፍኝ፣ እንዲሁም የቀዳማዊ ኃይለ ሥላሴ ጽፈት ቤትና ሸንጎ መስሚያ በቤተ መንግስቱ ውስጥ ተሰርተው የነበሩ ታሪካዊ ቅርሶች ሲሆኑ ከሞላ ጎደል ሁሉም ህንጻዎች ሙሉ እድሳትን በመሻት ላይ ነበሩ። ዛሬ ክቡር ጠቅላይ ሚኒስትር አብይ አህመድ በ2010 ዓመተ ምህረት ሀገር የመምራቱን ታሪካዊ ኃላፊነት ተረክበው ወደ ቤተ መንግስት ባመሩ ማግስት ቅድሚያ ከሰጧቸው ሀገራዊ አጀንዳዎች በተጓዳኝ የመጀመሪያ ድርብ ስራቸው ያደረጉት ሙሉ የቤተ መንግስቱን ዙሪያ ገብ መጎብኘት ነበር። እናም ባንድ ወቅት ግስፈታቸው ያስፈሩ የነበሩ ዛፎች ስራቸው ደርቆ የሞደቂያ አቀናቸውን በመቁጠር ላይ ይገኛሉ። ከውጭ ለማየት የሚከብደውና ግርማ ሞገሱ የሚያስፈራው ቤተ መንግስት ለማየት የሚከብዱ ገመናዎችን በውስጡ ደብቆ ይዟል። የቤተ መንግስቱ ሰራተኞችና ወታደሮች መጸዳጃ የነበሩት ክፍሎች እጅግ በጣም አርጅተው ከጥቅም ውጪ ሆነዋል። ከዋና ዋናዎቹ የድንጋይ ግንቦች በስተቀር በተለያየ ጊዜ ያለ ፕላን ተሰርተው የነበሩ የጭቃ ቤቶች ዚህም ዚያም ጣራቸው ዝጎ ግርግዳቸው ተፈረካክሶ ቤተ መንግስት ቅጥር ግቢው ሳይሆን ሌላ በሰዎች መዘውተር የተተወ ስፍራ መስለዋል። የግቢው የመሬት አቀማመጥ ለምንም የማይመች ወጣ ገባና አብዛኛው በበሰበሱና በየቦታው በተጣሉ የዛጉ ቆርቆሮዎች የተሞላ ነበር። ጥቅም ላይ ያሉትም የተወሰኑት ቤቶች እንዲያው ቢቸግር እንጂ ከማርጀታቸውና ሳይታደሱ ከመቆየታቸው የተነሳ ለመኖሪያም ሆነ ለሥራ ቦታነት የሚመረጡ አልነበሩም። ከነዚህ ውጪም ጥቅም ላይ ያልዋለውና በጥሻ የተወረረው ሰፊ ባዶ ስፍራ ሰው ብቻ ሳይሆን እንስሶችም የከዱት ዛፍ ያጣዱ መስሏል። አሁን አፋጣኝ ውሳኔ ያስፈልጋል። ይህን የተከበረ ስፍራ፣ ይህን የኢትዮጵያ የስልጣኔ መገለጫ ስፍራ፣ ይህን የኢትዮጵያ ታላላቅ መሪዎች ታሪክ ማኖሪያ ስፍራ፣ ይህን ቤተ መንግስት ስሙን በሚመጥን ሁኔታ ቤተ መንግስት እንዲሆን ማድረግ ያስፈልጋል። አሁን ይህን ቤተ መንግስት ወደ ቀድሞ ክብሩ መልሶ ኢትዮጵያውያን የስልጣኔ መገለጫቸውን ባይናቸው በበረቱ አይተው በመዳፋቸው ዳሰው በእግራቸው ተረማምደውበት የውጭ ሀገር ዜጎች ስልጣኔያችንን ፊት ለፊት ተመልክተው ዳሰው በካሜራቸው አስቀርተው ለዓለም መመስከር አለባቸው። ስለዚህ ዛሬ ነገ ሳይባል ስራው መጀመር አለበት። ራው ተጀመረ። ዋና ዋናዎቹ የታሪክ ቅርስ የሆኑት ህንጻዎች ሲቀሩ በጭቃ ተሰርተው የቤተ መንግስቱ አንገት መድፊያ የነበሩት ጭቃ ቤቶች በሙሉ እንዲፈርሱ ተደረገ። በ
በደረቁ ዛፎች ተከቦ ሙጃ የወረሰው ጫካ ተቆፍሮና 6000 ያክል ገልባጭ መኪና አፈር ተደምድሞበት በትክክል ያማረ መስክ እንዲሆን ተሰናኝ። ይህ 600 ሜትር ያህል የመረማመጃ መንገድ ያለው መናፈሻ መስክ እጅግ ሰፊና የሚያምር አውድማ ላይ ተዘርግቶ መረማመጃው የግቢው ጎብኚዎች ያከባቢውን ውበት ያደነቁና ከፊል አዲስ አበባን ከከፍታ ላይ ያሻግረው እየተመለከቱ ያለድካም እንዲራመዱ ታስቦ እንደ ሊማሊሞ ጠመዝማዛ እንዲሆን ተደርጓል። መስኩስ የተቀመጡት እያንዳንዳቸው ቅርጻ ቅርጾች ለአይን ማራኪነታቸውን እንደተጠበቁ የየራሳቸው ሀገራዊ ትርጉም እንዲኖራቸው በደንብ ታስቦበታል። ዘጠኙ የሀገራችን ክልሎች በቤተ መንግስት ውስጥ የሚወከሉባቸው ፓቪሊዮኖች እንዲዘጋጁላቸው ታቅዶ በስራ ተተግብሯል። የደቡብ ክልል፣ የሶማሌ ክልል፣ የኦሮሚያ ክልል፣ ሐረሪ ክልል፣ የአማራ ክልል፣ የትግራይ ክልል፣ የጋምቤላ ክልል፣ የቤንሻንጉል ጉምዝ ክልልና የአፋር ክልል እልፍኞች የየክልላቸውን የቱሪስት መስህብና ባህላዊ እሴትና ተፈጥሯዊ ውበት እንዲያስተዋውቁ ተብሎ እጅግ በጣም በታሰበበት ጥንቃቄና ዝርዝር ጥናት ተተግብሯል። ኮሎኔል መንግስቱ ኃይለማርያም መኖሪያ የነበረው ስፍራ እጅግ ዘመናዊ ወደ ሆነ መኖሪያ ቤትነት እንዲቀየር ታስቦ ከስር መሰረቱ ተቀይሯል። መንግስቱ ግርማ ሞገስ መገለጫ የሆነው አንበሳ በነጻነት እየተንጓለለ የሚያጓራበት ዋሻ ተመቻችቶለታል። ዋሻው 175 ሜትር ያህል የውስጥ ለውስጥ መንገድ ያለው ሲሆን እንግዶች አንበሳውንም ሆነ ሌሎች እንስሳትን ከዋሻው ውስጥ ሆኖ የመነካካት ያህል በቅርብ ርቀት እንዲያዩት ሲደረግ እንስሳቱም በተለመደው የእንስሳት መጎብኛ አይነት በእስር ውስጥ እንዳይጉላሉና በጫካ ውስጥ ያሉ ያህል እንዲሰማቸው ታስቦ ዋሻው በተቻለ መጠን ተፈጥሯዊ እንዲሆንና አካባቢውም ለእንስሳቱ አመች እንዲሆን በቂ ጥንቃቄ ተደርጎለታል። ታዲያ ዋሻው በአንበሳ ግርማ ሞገስ ሲደምቅ የባህር እንስሶችም እንዳይቀርባቸው አኳሪየም ተዘጋጅቶላቸዋል። ደርግ ጽፈት ቤትና የጠቅላይ ሚኒስትር መለስ መኖሪያ የነበረው ህንጻ ቅርጹን ሳይለቅ ስር ነቀል የሆነ እድሳት ተደርጎለት በውስጡ የነበሩት የቤት ቃዎች ሙሉ በሙሉ ተቀይረውና የቤቱ ምቾት ዓለም አቀፍ ደረጃውን የጠበቀ እንዲሆን በጥንቃቄ ታድሶ የታላላቅ የቤተ መንግስቱ እንግዶች ማረፊያ እንዲሆን ተወስኖለታል።
لرجم زمانات تزکتو قوی توی نبرو یمنیلیک گبراد دارش جیگبا ماره هنی تا تدسو که گبراد دارش و فیت لفیت یه نبرو ود اگب با مسک به میامالل یمری تا کمامه تستکاکلو تلالک تاریکایی مستنگدوچین ماستنگد جمروان توینه بروزوفان بیت جیگ با ماره هنی تا تدسو باز توینه بروزوفانم ودکر مو مگسو تملسو و اگر آشن یه مجموعه نه جیگ بتام ود بونو یا عکس مثل کرس بتک کل بهیوتی تکم تو یاهلی تو کلوت نگوس تسیم و بد یه بیت منگسون نه یه توپیان کبر مسایا سفره هنوار باندی تاریخ وقت لمعکس کجایی تنده تسوی تسرعون نه بلیلای تاریخ وقت درگمو یتکارانی پلیتک نیوچ و فیلالا مقل به چاهونو سیاگلک گلینه بروی زوفام بید یتاتچی نیاکفل جیکسایی ودهونه یدم مک نه یچل ما تاریخ هچن مترکی از سفرانه تک ایوان آناتم یک بیوبال بیت نتاشو، تکبر ولادشو، یه میبرد کوبت، یا ما عرس فرات زگشت تو لادشوال. یه از آنات ما کوی عرس فراسی زگج، اندم لحظ آناتو مزناین دیون، ولتم اندان دز آنات ولادجو چاچو لمعیت سیرو، لالجو چاچو ما کوی عرس فرام از زگجت به ما سفلگونو. ایتیوپیای بکلو ساده چون ناوبت هچو یه باحال سیت نت هچو مگبن نت هچون نه یاوبت متبک آن نت هچو یه تمسک کرلا چون نه به فتون مدانیت نتم ملکام سمیالا چو نت این آدم کوسو کوسرت فیتو بسوبلا زگوا وانزا دماکسی نه لیلچ ازواتم علترسو دنک که هنر یه مریت هک مامت گار به جیب چات تربو لمر مام جانت بتن تفودنگی آچن نه یه تند سنه ساختن وبت نه تن کاری به میاسایو یه چکا گنتن کرابی توش تجیبو و اگر آچن دنک یه بالامی آچ به یه نتو تتکلو لگه بیومل کام آزان نه تفترای وبت یه راس آچون مینا یه چاو تالو انگت هاتچن بزرگ کتر، این هاتچن دنگت سکتی میل باچو. یه موزاییک سنت و بچم، یه اگر هاتچنن وبت سنت و بلیگل سو، بیگر کد داولای و هنو تکر سوال. آهن سراو تگواد دوال. هلم سنه انساچ به تعلم لاتچو گزی تتناکوال. یک ارو، لیتوپیان نه لیتوپیا و داجوچ کفت مادرک بچانو. یک گسولی ما تزگاج تو وسکم بیاو تکرنوال یک ارو کفتو مقدس بچانو کنگدی ایتیوپیایان یه راست چون بیت منگست عیتو داسو تاریکا چولی تنفسو هلم تزگاج تو لاتچوال تلک نالمالن بتنشن جمرالن تنکرنن سرالن یالت رتر تلک نتن ناساکالن تاری ایتیوپیان نه حزب چوان یوارک